ከአድዋ እስከ አዲስ አበባ ኢትዮጵያ ለጥቁር ሕዝቦች መራር የነጻነት ትግል ያደረገችውን አስተዋጽኦ ታሪክ በደማቅ ቀለም ጽፎታል። ከ60 ዓመት በፊት በቅኝ ግዛት ስር የነበሩ የአፍሪካ ሀገራት በገዛ ምድራቸው ከተጫነባቸው የባርነት ቀንበር ለመላቀቅ ድምጻቸውን በአንድነት የሚያሰሙበት መድረክ አስፈልጓቸው ነበር። ያም እንደ አውሮፓውያን አቆጣጠር በ1960ዎቹ አንዳች የለውጥ ንፋስ በአህጉሪቱ ለመንፈሱ ምክንያት ሆኗል። ከሁለት የተከፈለው የአህጉሪቱ የነጻነት ድምፅ ነጻነቷን ሳታስደፍር በኖረችው ኢትዮጵያ አስተባባሪነት ተዋህዷል። አዲስ አበባ ላይ ልክ የዛሬ 60 ዓመት እንደ አውሮፓውያን አቆጣጠር ግንቦት 25/1963 ዓ.ም የዛሬው የአፍሪካ ህብረት የያኔው የአፍሪካ አንድነት ድርጅት ከቅኝ ግዛት ነጻ በወጡ 33 ሀገራት ነበር የተመሰረተው። በወቅቱ የአህጉሪቱ ድምፅ መዋሃድ ዳኝነትና ነጻነት ተነፍኮት ለኖረው የአፍሪካ ህዝብ ወሳኝ መሆኑን የያኔው የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አጼ ኃይለ ሥላሴ ተናግረዋል። እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ህዝብ ነጻ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን። የአፍሪካ አንድነት ድርጅት መስራች ከሆኑ የያኔዎቹ መሪዎች አንዱ የጋናው ፕሬዝዳንት ክዋሜ ንክሩማ በሀገራቸው መናገሻ አክራ ከመላው አገሪቱ ለተሰባሰቡ የነጻነት ታጋዮች የአፍሪካ ችግር የሀብት እጦት ሳይሆን የአንድነት አለመኖር መሆኑን ሲናገሩ ተሰምተው ነበር። አፍሪካ ኢዝ ሪች አንድ ኖት ፑወር። አፍሪካ ደሃ አይደለችም። ከአምስት ክፍለ ዘመናት በላይ የተመዘበረው ሀብት እንደሚያረጋግጠው አፍሪካ ከፍተኛ የማዕድን ክምችት አላት። የአፍሪካውያን በአንድነት የመሰማት ነጻነታቸውንም ዘላቂ የማድረግ ጽኑ ምኞት በ91 ዓመታቸው ያረፉት የደቡብ አፍሪካ የነጻነት አባትና የቀድሞ ፕሬዚደንት ኔልሰን ማንዴላን በመሳሰሉ የአፍሪካ መሪዎች ሲንጸባረቅ ኖሯል። ኔቨር አገን ፈጽሞ በዚች ውብ ምድር ፈጽሞ አይደገም። አንዱ በሌላኛው ፈጽሞ አይጨቁም፣ ክብሩንም አይጥልም። ስኬታማ ሳንሆን ፀሐይ አትጠልቅም። አሸናፊዎች እንሆናለን፣ ነጻነትን እናሰፍናለን። ዘመን ተሻግሮ ዛሬ ላይም የአፍሪካ ድምፅ በዓለም መድረክ አለመሰማት ያሳስባቸው አብዮተኛውንና የቀድሞ የዚምባብዌ መሪ ሮበርት ሙጋቤን የመሳሰሉ መሪዎችንም አፍሪካ አላጣችም። እኛ 54ቱ ሀገራት ነጻነት እንፈልጋለን። በእያንዳንዱ ዓመት መስከረም ላይ ለተባበሩት መንግስታት ክብረ በዓል እንመጣለን። እዛ ለመሄድ ብዙ ገንዘብ እናወጣለን። በጠቅላላ ጉባኤው ንግግር እናደርጋለን። ወደ ቤታችንም እንመለሳለን። ዓመት መጥቶ ዓመት ያልፋል። ነገር ግን የጸጥታው ምክር ቤት እኛ በምክር ቤት ያለንን ቋሚ አባልነት ፍጹም አይገባችሁም ይለናል። ጠቅላይ ሚኒስትር ዶክተር አብይ አህመድም የጸጥታው ምክር ቤትን በመሳሰሉ ዓለም አቀፍ ተቋማት አፍሪካ ቋሚ ውክልና እንዲኖራት በ35ኛው የአፍሪካ ህብረት መሪዎች ጉባኤ ላይ መጠየቃቸው የቅርብ ጊዜ ትዝታ ነው። Africa's voice on the world stage needs to be heard loud and clear. የአፍሪካ ድምጽ በዓለም መድረክ በጥራት ጎልቶ ሊሰማ ይገባል። አፍሪካ በዋና ዋናዎቹ ዓለም አቀፍ አካላት መወከል አለባት። ዛሬ የተባበሩት መንግስታት ከተመሰረተ ከ70 ዓመታት በኋላ በድርጅቱ ያላት ቦታ ከተሳትፎ ይዘለል አይደለም። ይህ በተለይም ትክክለኛ ውክልና ባላገኘችበት በጸጥታው ምክር ቤት የሚንጸባረቅ እውነት ነው። ኢትዮጵያ የቅኝ ተገዢ ህዝቦች የነጻነት ቀንዲልና ትግል ተነሳሽነት ፈጣሪ ሀገር መሆኗን በአንድ ወቅት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አስታውሰው ነበር። Irrespective of what government rules Ethiopia, Ethiopia has always been committed. ኢትዮጵያ ሁሌም ለአፍሪካ ነጻነትና አንድነት ቁርጠኛ ናት። ማንዴላን ማን ያሰለጠነው? አጼ ኃይለ ሥላሴ ናቸው። ማንዴላ በኢትዮጵያ ነው ወታደራዊ ስልጣና ያገኙት። ሙጋቤን ማን የደገፈው? መንግስቱ ኃይለ ማርያም ነው። በውስጥ ጉዳይ መንግስቱ ጨካኝ ነበር፣ ግን በአፍሪካ ጉዳይ መንግስቱ እንደ አጼ ኃይለ ሥላሴ ሁሉ ጠንካራ አቋም ነበር። የአፍሪካ አንድነት ድርጅት ለመመስረቱ የአስተባባሪነት ሚና የነበራት ኢትዮጵያ ዛሬም ለአፍሪካ ችግሮች አፍሪካዊ መፍትሄዎች መርህን በመተግበር አፍሪካውያን በወንድማማችነትና በአንድነት ለጋራ እድገት እንዲሰሩ ብሎም ችግሮቻቸውን እንዲፈቱ የተጫወተችው ሚናም ከፍተኛ መሆኑ ይነገራል።